ተመልካቾች እንዴት ናችሁ? የኢትዮጵያ ቴሌቪዥን ከሚዶክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን እንግዲህ ሚዶክ ኢንቨስትመንት ግሩፕ በስሩ ባሉት የተለያዩ 6 ዘርፎች የሚያስተዳድራቸው ብዙ ተቋማት አሉት። ከነዛም ውስጥ በተለይ በሰፊው ለህዝብ አገልግሎት የሚሰጡ ተቋማትን በዛሬው ፕሮግራማችን ዞር ዞር እናያለን። በቀዳሚነት ከሚዶክ ኢንቨስትመንት ግሩፕ ተቋማት መካከል ለህዝብ አገልግሎት ሰጪ ብለን ቀዳሚ ካደረግነው ተቋም ደግሞ መካከል በምግብ አቅርቦት ወይም ኬተሪንግ ዘርፍ ስር የተሰማራ ኩባንያ ነው። አዲስ ኢንተርናሽናል ኬተሪንግ ወደ ውስጥ ገብተን ያለውን ለህዝብ አገልግሎት የሚሰጥበትን መንገድ እንዳስሳለን። አብራችሁን ሆኑ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ራስሽን አስታውቂ። ሮማን እባላለሁ። የአዲስ ኢንተርናሽናል ኬተሪንግ ዋና ስራ አስኪያጅ ነኝ። መልካም። እኛም እንግዲህ ዛሬ በሰፊው ከሚዶክ ኢንቨስትመንት ተቋማት በስፋት ለህዝብ አገልግሎት የሚሰጡ ተቋማት ዞር ዞር እያልን የምንቀኝበት ነው። ከእናንተ ጀምረናል። አመሰግናለሁ። ከዛ በፊት ግን እንደው መቼ የተመሰረተ ምን አይነት አገልግሎት ይሰጣል የሚለውን በትንሹ ምንጀምር። እንግዲህ አዲስ ኢንተርናሽናል ኬተሪንግ እንደ ፈረንጆቹ አቆጣጠር በ2008 ዓ.ም ነው የተመሰረተው። እንግዲህ 15 ዓመት የቆየ አንጋፋ ድርጅት ነው ማለት ነው። ዋናው የተመሰረተበት ዓላማ የኤርክራፍት ኬተሪንግ ወይም ደግሞ የአውሮፕላን ውስጥ ምግብ አቅርቦትን ለመስጠት ነው። ከዛ በኋላ ግን የጨመራቸው ብዙ አይነት አገልግሎቶች አሉ። ለምሳሌ የአውሮፕላን ጽዳት፣ የላቦራቶሪ ሰርቪስ መስጠት፣ ከዛ ውጪ ትልልቅ ተቋማት ላይ ደግሞ ከአውሮፕላን ሰርቪሱ ውጪ ትልልቅ ተቋማት ላይ የኬተሪንግ ወይም ደግሞ የምግብ አቅርቦት ስራ እንሰራለን ማለት ነው። በሀገር ውስጥ አዎ። ከነዚህም መካከል አፍሪካ ህብረት፣ የዩናይትድ ኔሽንስ ኢኮኖሚ ኮሚሽን ኦፍ አፍሪካ፣ ዳሽን ባንክ፣ በተለያየ ቦታዎች ደግሞ እነዚህ ከነዚህ ከተቋማት ቋሚነት ከምንሰራበት ተቋማት ውጪ ደግሞ ማንኛውም ሰው ለልደት ሊሆን ይችላል፣ ለቤቢ ሻወር ሊሆን ይችላል፣ ለሰርግ ሊሆን ይችላል፣ ለማንኛውም አይነት ዝግጅት የኬተሪንግ አገልግሎት ይሰጣል ማለት ነው። እንግዲህ አዲስ ኢንተርናሽናል ኬተሪንግ በቀን 15,000 ምግብ የማዘጋጀት አቅም ያለው የኪችን አቅም አለው ማለት ወይም ደግሞ የምግብ እንደ ፋክተሪ ነው፣ እንደ ምግብ ፋክተሪ ነው በትልቁ። በአየር መንገድ በኩል ደግሞ እንደነ ግብጽ አየር መንገድ፣ ኬንያ አየር መንገድ በተጨማሪ ምግብ አገልግሎት ወይም ቶፕ አፕ ሰርቪስ የምንለው አለ። ኤምሬትስ አየር መንገድ፣ ባድር ኤር፣ ጅቡቲ ፍላይ፣ ዱባይ የመሳሰሉትን ቶፕ አፕ ሰርቪስ እንሰጣለን። ከዛ ውጭ ደግሞ ቪአይፒ ፍላይቶችንም እንደዚሁ በደንብ ሰርቭ እናደርጋለን። ለምሳሌ ሮያል ጀት፣ ምናልባት ዱባይ ሀገር ወይም ሌሎች መካከለኛው ምስራቅ ማለት ነው ያሉ ሀገራት ውስጥ ያሉ ቪአይፒ ፍላይቶችን ሰርቭ እናደርጋለን። እንደ ሮያል ጀት፣ እንደነ ሀዲድ የመሳሰሉትን ብዙ የቪአይፒ ፍላይቶችን ኬተር እናደርጋለን ማለት ነው። እና ኢነነትሸል እንግዲህ ኤአይሲ ይህንን ይመስላል። ከዛ ውጭ ደግሞ ምናልባት ለምሳሌ ሱፐር ማርኬቶች በየቀኑ የፔስትሪ አይነቶችን ወይም ደግሞ የኬክ አይነቶችን ማዘጋጀት ባይፈልጉ፣ ካፍቴሪያዎች እንደዚሁ ፒዛ ማዘጋጀት ባይፈልጉ፣ የተዘጋጀውን መግዛት ቢፈልጉ በትልቅ አቅም እኛ ፕሮዲውስ እያደረግን እንሸጣለን ማለት ነው። እና ተቋማችን ትልቅ ነው። ወደፊትም ከዚህ የበለጠ የማደግ ራዕይን ሰንቆ ነው ያለው። እንግዲህ በተረፈ ደግሞ ምክትል ስራ አስኪያጅ አቶ ድሉ ደረጀ በደንብ ከመጀመሪያው ጀምሮ የምግብ እቃዎችን ከምንቀበልበት ጀምሮ እስከምናወጣበት ፕሮሰስ ያለውን በደንብ ያሳይሻል። አዲስ ኢንተርናሽናል ኬተሪንግን በዛው ምን ያህል ትልቅ ተቋም እንደሆነ የምታይበት እድል ነው ብዬ ገምታለሁ። አዎ፣ በዛውም እንግዲህ ለሀገር ውስጥ አቅርቦት ያለውን የኬተሪንግ ወይም የምግብ ዝግጅቱን እንጀምራል እንግዲህ እንመለከታለን ማለት ነው። በደስታ መልካም። አመሰግናለሁ። መልካም ቆይታ ይሆንልሽ። ሰላም ማርታ፣ ደህና ይስጥልኝ። እንኳን ደህና መጣሽ። ደህና ቆየኸኝን ተወቅ። እሺ፣ ድሉ ደረጀ እባላለሁኝ የአዲስ ኬተሪንግ ምክትል ዋና ስራ አስኪያጅ እና የምግብ ጥራትና ደህንነት ዋና ኃላፊ ነኝ። መልካም። እንግዲህ በዛሬው ፕሮግራማችን በኬተሪንግ ዘርፉ አገልግሎታችሁ ከመሰረቱ ምን ይመስላል ብለን ልናይ ነው የመጣነው። በጣም ጥሩ። እንግዲህ ድርጅታችን ውስጥ የስራው ፍሰት ምን ይመስላል የሚለውን ከእቃ መቀበል ጀምሮ መጨረሻ ፋይናል ፕሮዳክቱ ነው መጨረሻውን ምግብ እስከ ማቅረብ ድረስ ያለውን ሂደት እያንዳንዱን ምን ይመስላል የሚለውን ለማሳየት ዝግጁ ነኝ። ስለዚህ ወደ ተጨበረው ቦታ እንሂድ። እሺ። እሺ ማርታ፣ እንግዲህ በእኛ የስራ ሂደት መሰረት ወደ ውስጥ ወደ ማምረቻ ክፍል ለመግባት ማንኛውም ሰው መጀመሪያ ጋዋን ይለብሳል፣ ጸጉሩን ይሸፍናል። ከዛ በኋላ የሚሞላ ፎርም አለ፣ ፎርሙን ይሞላል። ያ ፎርም የሚረዳ ምንድን ነው? አንድ ሰው ከምግብ ጋር ተያይዞ ያጋጠሙት የተላላፊ ህመሞች ካሉ ወደ ኋላ ታሪኩን ለመከታተል ስለሚረዳን እሱን ፎርም ትሞይና ጋዋኑን ለብሰን ጸጉርሽን ሸፍነሽ ወደ ውስጥ እንገባና ያለውን ሂደት አሳይሻለሁ።
ውስጥ መሟላት ያለባቸው ስርዓቶች ስላሟላሽ ወደ ውስጥ መግባት እንችላለን። አሁን እንግዲህ ከዚህ ጀምሮ የምርት ክፍል ብለን ያስቀመጥነው ስለሆነ ማንኛውም ሰራተኛ ወደ ምርት ክፍል ሲገባ ቀደም እንዳልኩት ማሟላት ያለበት ነገር ከዩኒፎርም ይጀምራል። ሰራተኛው እንግዳም ደሞ ከሆነ ከላይ ጋውን ደርቦ ጸጉን ሸፍኖ ይደርሳል። እነዚህ ነገሮች በአግባቡ ሁሉም ሰው እንዳይረሳና እንዲረዳ ለጥፈንለታል። እዚህ ጋር የተለጠፉ ፖስተሮችም አሉ። የመጀመሪያ ስራችን የሚሆነው እጅ መታጠብ ነው። ላላ የስራ ሂደቱ የሚጀምረው ጥሬቃን ከመቀበል ጀምሮ ነው። ስለዚህ ጥሬቃ የት ጋር እንቀበላለን፣ እንዴት እንቀበላለን የሚሉትን ነገሮች አሳይሻለሁ ማለት ነው። ይሄ እንግዲህ ደረቅ ምግቦች የምናከማችበት ወይንም እናስቀምጥበት ክፍል ነው። ከዚህ ጋር ተያይዞ እንደምታዩ እኔ የመግቢያ ፍቃድ ስላለኝ ገብቻለሁ። ከስቶር ወይንም ደግሞ ከዚህ ከማከማቻ ክፍል ሰራተኞች ውጪ ማንም ሰው እንዲገባ እንዲወጣ ፍቃድ የለውም። ያንን የምታደርጉት ለምንድነው? ለምንድነው? አንደኛ የቀደም እንዳልኩሽ የምግብ ብክለትን ለመቆጣጠር፣ ሁለተኛ ያስቀመጥናቸው ምግቦች በትክክል ቁጥራቸውን ለማየትና ለመከታተል እንዲረዳን ማለት ነው። ስለዚህ ይሄ የሚመጡ እቃዎች ከውጭ ተገዝተው በግዥ የሚመጡ እቃዎች የሚቀመጡባቸው ክፍሎች ናቸው። በተለይ ደረቅ የምንለው ክፍል ማከማቻ ነው። አሁን ወደ መቀቢያው ቦታ ነው የምንሄደው። እኛ የትኛውንም እቃ ከማንኛውም አቅራቢ ከመቀበላችን በፊት መሟላት ያለባቸው መስፈርቶች አሉ። ስለዚህ መስፈርቶቹን ያሟሉና የመረጥናቸው አቅራቢዎች ናቸው የምንፈልጋቸውን ጥሬ እቃዎች ሊያቀርቡልን የሚችሉት። እንደ መረጃ ሊጠቅምሽ የሚችለው ምንድን ነው? እኛ የራሳችን የሆነ መስፈርት አለ። ይሄ እዚህ ላይ አስፍረነዋል። የእኛ ሰራተኞች ይሄንን የትኛውም እቃ ሲቀበሉ እንደ መረጃ የሚያዩበት ነው ማለት ነው። ምን አይነት ምርቶች በምን ደረጃ ላይ ወደ አዲስ ኢንተርናሽናል ኬተሪንግ እንደሚገቡ የሚያሳዩ መረጃዎች ናቸው። ትክክል። አዎ። በሙሉ አትክልትና ፍራፍሬዎች ከዛ ጋር ካስቀመጥ ነው መስፈርት ጋር ተመጣጣኝ ወይም ደግሞ ትክክል መሆናቸውን የጥራትና ደረጃ ባለሙያ አለ። የራሱ የዚህ የክምችት ክፍል ባለሙያና ከማምረቻ ክፍል ደግሞ አንድ ባለሙያ ሆኖ ከዚህ ጋር ከተቀበልን በኋላ ከምግቦቹ ጋር ባዕድ አካል እንዳይገባ በዚህ በኩል ሴኩሪቲ አባላት አሉ። በስካነር በኩል አልፎ ቼክ ተደርጎ ወደ ውስጥ እንዲገባ ይደረጋል። ስለዚህ ካለበት እናንተ የምትፈልጓቸው ምርቶች ካለበት ደረጃ ትንሽም ቢሆን ዝቅ ቢል አንቀበልም። ያንን ደግሞ የምንመልስበት ራሱን የቻለ መስፈርት ወይም ደግሞ ስርዓት አለ። ከመቀበያ በኋላ ያለው ፕሮሰስ ወይም ሂደት ምንድን ነው? አሁን እኛ ጋር የምናስገባቸው ጥሬ እቃዎች በአራት ከፍለን እናያቸዋለን። አሁን እዚህ ጋር የምናየው አትክልትና ፍራፍሬ አለ፣ ቀዝቃዛ ምግቦች አሉ፣ በረዶ ሰርቶ የሚመጡ ምግቦች አሉ፣ እንደገና ቅድም እንዳሳዩች ደረቅ ምግቦች አሉ። ስለዚህ እነዛን ነገሮች ለመቀበል መሟላት አለባቸው ብለን ያስቀመጥናቸው ለምሳሌ የመኪናው ሙቀት፣ የእቃው ሙቀት፣ የታሸገ ከሆነ ማሸጊያው ትክክል መሆኑን፣ በቆርቆሮ ውስጥ ያለ ከሆነ ያለመጣመሙን እና ከየትኛውም ኢንሴክት ወይም ደግሞ ከየትኛውም ባዕድ አካል ነፃ መሆኑን ቼክ አድርገን ነው ወደ ውስጥ የምናስገባው። ባዘዝ ነው ልክ መምጣቱን እዚህ ቦታ ላይ በሚዛን እንመዝናለን። በምንፈልገው ልክ መሆኑን አረጋግጠን ነው የምናስገባው። እነዚህ መለኪያ መሳሪያዎች በየአመቱ በስነ ልክ ባለሙያዎች መጥተው ትክክል መስራታቸው እንዲረጋገጥና ሰርቲፊኬት እንድናገኝ ይደረጋል። እዚህ ቦታ ላይ ቅድም እንዳልኩትኝ ሁሉንም ምግቦች መቀበያ ቦታ ላይ በመስፈርቱ መስራት ከተቀበልን በኋላ በውስጡ ሌላ ባዕድ አካል ወይም ብረክነት ነገር አለመኖሩን ለማረጋገጥ ይህን ስካነር ወይም ደግሞ ይህን መሳሪያ በባለሙያዎቻችን በኩል እንዲጣራ እናደርጋለን። በመሳሪያው የሚመጡት ምርቶች ምንም አይነት ነገር የሌላቸው ንጹህ ምርቶች መሆናቸው ታግዞ ድጋሜ ታዩታላችሁ ማለት ነው። ትክክል። ከዚህ በኋላ ወዴት ነው የምንሄደው? ከዛ በኋላ እንግዲህ ወደ ማምረቻ ክፍል ነው የምንሄደው። ምግቡ ወደሚዘጋጅበት ወይም ወደ ማብሰያ ክፍሉ ማለት ነው። ወደ ማብሰያ ክፍል ወይም ደግሞ ወደሚዘጋጅበት ክፍል ነው የምንሄደው። ይሄ ምግብ ማዘጋጃ ወይም ማብሰያ ክፍል ነው። ወደ አራት ክፍሎች ይኖሩናል። አንደኛው በረዶ የሰሩ ምግቦች የሚቀመጡበትና በ72 ሰዓት ውስጥ በረዶ እንዲለቅ የሚደረግበት ነው። ሁለተኛው የአትክልትና ፍራፍሬ ቅድም የተቀበል ነው ቀጥታ ወደ ዝግጅት አይገባም። ያ በደንብ ተደርጎ በኬሚካል ታጥቦ እና ሳኒታይዝ ተደርጎ እንዲዘጋጅ የሚደረግበት ክፍል አለ። ለአቀማመጥም ከእንደገና ንጽህናውን ጠብቆ ለደንበኞቻችን እንዲቀርብ። ሶስተኛው ትኩስ የሆኑ ምግቦች የምናበስልበት ወይም ደግሞ የሚዘጋጅበት ክፍልና
አራተኛው እነዚህ የተዘጋጁ ምግቦች ከኬክና ዳቦ መጋገሪያ ቀደም እንዳልኩት ከዚህ ከአትክልትና ፍራፍሬ ከእንደገና ከዚህ ከሆት ወይ ደግሞ ከበሰሉ ምግቦች ወስደን በታዘዘው መሰረት ለእያንዳንዱ ደንበኛ ከፍራፍሬም እናስቀምጥበት ወይ ደግሞ ፖርሽን ጌሪያ ምንለው ማለት ነው። ስለዚህ እነዚህ አራት ክፍሎች በዚህ ውስጥ ተካተው ይገኛሉ። የነጻነት ጉዳይ ቀደም ጀምሮ አዎ አልባሳትም ላይ ምንም ላይ ጥንቃቄ እየተደረገ እንደሚመጣ ያያየው ነበርና እዚህ ክፍል ውስጥስ በተለይ ቀጥታ ንክኪው ከምግብ ጋር እዚህ ክፍል ነው በተለይ ያለው ደግሞ የሚቀርብበት ስለሆነ እዚህ ክፍል ያለው የነጻነት ጥበቃ ደረጃው ምን ማንኛውም ምግብ ጋር ቀጥታ ንክኪ ያለው ሰው ጓንት የማድረግ ግዴታ አለበት። ጓንት ከማድረግ ውጪ ጥሬ ምግብ ነክቶ ከእንደና ትኩስ ምግብ ይነካ ከሆነ ያንን ጓንት አውልቆ ከእንደና እጁን ታጥቦ ሌላ ጓንት ቀይሮ ነው መስራት ያለበት። ሌላ የዚህ ክፍል እንደምታዩት በተለይ ያ ምግብ የሚዘጋጅበት ቦታ ሙቀት መጠኑ በደም የተመጠነ ነው። አንድ ምግብ 45 ደቂቃ በላይ እዛ ቦታ ላይ እንዲቀመጥ አይፈቀድም። ምን ያህል ሰራተኞች ናቸው በዚህ ክፍል ውስጥ ምግብ የሚያዘጋጁት? እንዳጠቃላይ በዚህ ክፍል ኢንተርናሽናል ከ50 እስከ 60 የሚሆኑ ሰራተኞች ናቸው ያሉን። ግን አሁን እንግዲህ ኪችን ስራ ውስጥ ያለው በጣም ተጧጥፏል። ቅድም አንድ ዝግጅት አለ ብለህ ነበር። ዝግጅቱ ለምንድን ነው? ለምን ያህል ሰው ነው እያዘጋጁ ያሉት? ዛሬ አፍሪካ ህብረት የሚደረግ የምሳ ዝግጅት አለ። እዛ ጋር ከ800 እስከ 850 ሰው ዝግጅት አለ። ስለዚህ ለዚያ የሚሆነው ምግብ በደም ተዘጋጅቶ በእያንዳንዱ ኢንሰርት ወይ ደግሞ ምግቡ ተከፋፍሎ በሚቀመጥበት ለቡፌ በሚመጥን መልኩ ተሰርቶ ተቀምጧል። ታችን መጣ ብዙ ሰዎች አሁን ምግብ ባዘጋጅ አንተ ምግብ ተዘጋጅ ሌላም ሰው ምግብ ያዘጋጅ የምን ሰራቸው ምግቦች የጣም ልዩነት ይኖራናል። ሁሉም ሰዎች ጎበዝ ሆነው የሚሰሩት የጣም ልዩነት ይኖራልና እናንተ እንዴት ነው ይሄንን የጣም ልዩነት ለማስታረቅ የምትሰሩት? እንደ አዲስ ኢንተርናሽናል እያንዳንዱ ምግብ ሊዘጋጅ የሚችልበትን እያንዳንዱ ጥሬ እቃ ባንድ ላይ ይዞ ያስቀመጠው ሬሲፒ ወይ ደግሞ ሜኑ አለ። እያንዳንዱ ምግብ የሚዘጋጀው በተቀመጠው ሜኑ መሰረት ነው። ከዛ ውጪ በቀንም ሆነ በማታ ክፍል የትኛው ምግብ ቢሰራ ራሱ በየጊዜው የጣዕም ቼክ የምናደርግበት ሴንሰሪ ኢቫሉዌሽን የሚባል ፕሮግራም አለን። ከዛ ውጪ እያንዳንዱ ሼፍ ወይ ደግሞ እዚህ ክፍል ውስጥ የሚሰራ ሰው ተመሳሳይ የሆኑ ምግቦች እንዲያዘጋጅ በየጊዜው የሚሰጡ የስራ ላይ ስልጠናዎች አሉ። ማብሰያ ውስጥም ከመግቢያ ጀምሮም እንዳየሁት በጣም ቴክኖሎጂ የምትጠቀሙ እንደሆናችሁ እያየሁ ነው የመጣሁት እና አሁንም እዚህ አካባቢ ብላስት ፍሪዘር እና ብላስት ቺለር የሚሉ ነገሮችን እያየሁ ነው። ምንድነው ጥቅማቸው? አንዱ ምግብ የራሱ የሆነ የማብሰያ ሙቀት መጠን አለው። እነዛ ምግቦች ቅድም እንዳልኩሽ በአብዛኛው የምናቀርበው ቀዝቃዛ ምግብ ስለሆነ ወደ ፖርሽኒንግ ወይም ደግሞ በሚፈለገው መጠን ለመከፋፈል ከመላካችን በፊት የበሰሉትን ምግቦች ወደምንፈልገው ቅዝቃዜና በረዶ ወደ መሰራት የሚቀይሩልን ናቸው። ስናልፍ እንግዲህ በመንገዳችን ላብራቶሪ የምትክፍላቸው ነበር። ላብራቶሪያ ውስጥ ምንድን ነው የሚሰራው? ላብራቶሪው ምን ይመስላል፣ ምንድን ነው የሚሰጠው አገልግሎት የሚለውን በጋራ ወደዛ ሄደን እናያለን። ይህ ላብራቶሪ በ17025 አክሬትድ ነው። ሁለት ብቁ የሆኑ በሙያ የሰለጠኑ ባለሙያዎች አሉን። እንደገለጽኩትኝ ከጥሬ እቃ ጀምሮ እስከ መጨረሻው የምናቀርበው ፕሮዳክት ድረስ እንዲሁም የሰራተኞቻችን እጅ ምግብ እናዘጋጅበትን እያንዳንዱ ከምግብ የሚነካካ ነገር በሙሉ ሳምፕሉን ወስደን እዚህ ቴስት እናደርጋለን። ሲሰሩ ከምግብ ደህንነት አኳያ የተሰጧችሁ የጥራት ማረጋገጫዎች ሊሆኑ ይችላሉ፣ ሽልማቶች ሊሆኑ ይችላሉ። ከዚህ ጋር ተያይዞ እንግዲህ ደንበኞቻችን ከዚህ በፊት በምንሰጠው አገልግሎት የሰጡ ሽልማቶች አሉ። ከኳታር አየር መንገድ፣ ከኳንታስ አየር መንገድ፣ ከኦርቢስ እና ሌሎች ተቋማት የምስጋና ደብዳቤ ሰጥቶናል። በዚህ ዓመት ከልማት ባንክ እንዲሁም ሌሎች አገልግሎት ሰጠናቸው እንደ ኢሲኤ ወይም ደግሞ አፍሪካ ህብረት የመሳሰሉት የምስጋና ወይም ደግሞ አብረን በመስራታችን ደስተኛ ነን የሚሉ ማረጋገጫዎች ሰጥተውናል። በዚያው ሳላነሳት እንዳላልፍ የሕክምና ቦታ ማይቼ ነበረ እዚህ ሆነን እንዳየሽው እንግዲህ ምግብ ማዘጋጃ ነው ያለን። እዛ ውስጥ መቃጠል ሊኖር ይችላል፣ መውደቅ ሊኖር ይችላል፣ መቆረጥ ሊኖር ይችላል እና እንዲህ አይነት ነገሮች ቢከሰቱ ፈርስት ኤድ ወይም ደግሞ መጀመሪያ ሕክምና እርዳታ መስጠት እንዲቻል ያስቀመጥናቸው የተለያዩ ፈርስት ኤድ ኪቶች ያሉበት ክፍል ነው እና እንደ ክሊኒክ እንጠቀመዋለን። ተመልካቾች አዲስ ኢንተርናሽናል ኬተሪንግ ማብሰያ ክፍል ውስጥ ተገኝቼ በምግብ ዝግጅት ቅድሚያ ሁኔታዎች የሚያደርጋቸውን ጥንቃቄዎች ሳሳያችሁ ነበረ። በላብራቶሪ ታግዘው በከፍተኛ ሁኔታ ጥንቃቄ በተሞላበት መንገድ ምግቦቻቸውን እንደሚያዘጋጁም ለማየት ሞክረናል። እንግዲህ ከዚህ ቀጥለን ደግሞ ምግቡን ለተጠቃሚዎቻቸው መስተንግዶ የሚያደርጉበት ቦታ ሄደን ደግሞ ምን እንደሚመስል አብረን እናያለን። አብራችሁን ቆዩ።
ኢንተርናሽናል ኬተሪንግ መስተንግዶን የሚያደርግበት አፍሪካ ህብረት ግቢ ውስጥ ተገኝተናል። በዛም እንግዲህ የምሳ ፕሮግራሙ ላይ ተገኝተን ምን አይነት መስተንግዶ ለተጠቃሚዎቹ እንደሚያደርግ አብረን እናያለን። አብራችሁን ቆዩ። ህብረት ግቢ ውስጥ አዲስ ኢንተርናሽናል ኬተሪንግ ለደንበኞቹ የሚያቀርበውን የምሳ ግብዣ ላይ ተገኝተን ነው እንግዲህ መስተንግዶ ምን እንደሚመስል እያየን ያለ ነው። አሁን ደግሞ ተጠቃሚዎች ምን አይነት አስተያየት አላቸው፣ ምሳውን እንዴት አገኙት፣ ከምርጫ አንጻር ከጣዕሙ አንጻር የሚለውን ደግሞ እነሱ ጋር ሄጂ ምን እንደሚሉ አሰማችኋል። ናችሁ የምታወቅን ማርታ እባላለሁ። እኔ ሜሮን እባላለሁ። ኢቨንቱ ላይ ተሳታፊ ነበራችሁ? እኔ የኢትዮጵያ እንስሳት ሐኪሞች ማህበር ባዘጋጀው ኮንፈረንስ ላይ አዘጋጅ ነኝ። አዲስ ኬተሪንግ ነው የምሳ ዝግጅቱን ሲያደርግ የነበረው። እኛም ደግሞ ለእናንተ ፕሮግራም ሲዘጋጅ ከመጀመሪያው ጀምሮ አብረን ነበር፣ ከማብሰያቸው ጀምሮ ማለት ነው። እና ጣዕሙ ምን ይመስላል የሚለውን ከእናንተው መረዳት ፈልጌ ነው። እንዴት ነበረ? በጣም ቆንጆ ምግብ ነው። በጣም ጣፋጭ የሆነ ምግብ ነው የቀረበልን። በጣም ደስ ብሎናል። እናመሰግናለን አዲስ ኬተሪንግ መዘቀጠሩ። እኔም እንደዚያው በጣም ቆንጆ ነው። እንደምታዩ ጨርሼዋለሁ። በጣም ቆንጆ ምግብ ነው። አጋጣሚ ሆኖ ከሴሌክሽን ጀምሮ ወይም ይሄ የፕሮግራሙ ላይ ማን ምግብ እንዲያቀርብልን የሚደረገውን ፕሮሰስ ላይ አብሬ ተሳትፌ ነበር እና ከዛ አንጻር ያቀረቡልንን እናቀርባለን ብለው ያሉትን ቫራይቲዎች አቅርበዋል። በጣም የተለያየ አይነት አማራጭ አለ፣ ለፍስክ የሚሆን ለጾም የሚሆን። አጋጣሚ ቀኖች ላይ እንኳን ቢያርፍ ብለን በተነጋገርነው መሰረት ጥሩ አይነት ቫራይቲ አቅርበውልናል። ከማብሰያው ጀምረሽ ሄደሽ እንዳየሹ አይነት የመጨረሻ የምግብ ጣዕም ነው ወይ ያገኘሽ? አዎ፣ በተለይ ያላቸው በመጀመሪያ ደረጃ ላይ ያላቸው ምግብ ተገዝቶ ማለት የግብአት ተገዝቶ እስከ ዴሊቨሪ ያለው ኪችን ላይ ያላቸው ጥንቃቄ፣ አይደለም ኪችን ላይ እቃ ሲገባና ሲወጣ የሚደረገው ጥንቃቄ፣ የምግብን ኢንዱስትሪ በደንብ ተረድተውት ከንጽህናቸው ኪችን ላይ ያላቸው የስራ ጥንቃቄና ንጽህና አንድ እንድንመርጣቸው ያደረገን ነገር ቢኖር እሱ ነው። አዲስ ኬተሪንግን እና ያየነውን ኤክስፔክት ያደረግነው ንጽህናና ጥሩ ጣዕም አግኝተናል። የተነጋገርነው ትራዲሽናል የሆኑ ምግቦችን ለምሳሌ ዛሬ ሮብ ስለሆነም ያው የጾም ምግብ ላይ የጾም የሚባሉትን እነ ምስር እና ሽሮ አትክልት ነገሮች ነበረ፣ እነሱ በበቂ ሁኔታ አሉ። ከዛ ተጨማሪ ደግሞ ቫራይቲ ለሚፈልጉ የስጋ ምርቶችም አሉ። ስለዚህ ሁሉንም አይነት ቫራይቲ አካተው ነው የመጡት። እኛም የጠየቅነው ይህንን ነበር። ስለዚህ እንደምትፈልጓቸው ነበር ያገኘሁት በሚገቡ። አመሰግናለሁ። ናመሰግናለሁ። አዲስ ኢንተርናሽናል ኬተሪንግ በአፍሪካ ህብረት ግቢ ውስጥ በተዘጋጀ የምሳ ግብዣ ላይ ለተጠቃሚዎቹ መስተንግዶ ምን እንደነበር በቦታ ሆነን ስናሳያችሁ ነበር። ከመስተንግዶም ቀደም ብሎ ደግሞ በጓዳ በጥንቃቄ የተዘጋጁ የምግቦቻቸውን ሂደትም ስናሳያችሁ ነበር። ከዚህ በመቀጠል እንግዲህ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኝ ለህዝብ አገልግሎት በሰፊው የሚሰጥ ደግሞ ሌላኛውን ተቋም እንቃኛለን። አሁን ወደዛ ነው የምንሄደው። ሚሊኒየም አዳራሽ መዳረሻችን ነው። አብራችሁን ሆኑ። እንደ ሀገር ዋና ከተማ ላይ ለሚዘጋጁ ትልልቅ ፕሮግራሞች እንደ ማዘጋጃ ስፍራ ከሚጠሩ ቦታዎች አንዱ ነው አዲስ ፓርክ ወይም ሚሊኒየም አዳራሽ። ሚሊኒየም አዳራሽ እንግዲህ ያለው ትልቅ አዳራሹ አማካኝነት ከ30 ሺህ ለኮንሰርት እንዲሁም ደግሞ በወንበር ለሚሰናገዱ እንግዶቹ ደግሞ እስከ 16 ሺህ ሰዎች ማስተናገድ የሚችል ስፍራ አለው። በሚድሮክ ኢንቨስትመንት ግሩፕ በኮሜርስ ክላስተር ስር የሚገኘው አዲስ ፓርክ ወይም ሚሊኒየም አዳራሽ ለህዝብ በሰፋፊ አገልግሎት ከሚሰጡ ተቋማት መካከልም ተጠቃሽ ነው። ትምህርታዊ ተቋማት ምርቃቶች ሲኖራቸው እንዲሁም እንደ ሀገር የተለያዩ ትልልቅ ስብሰባዎች፣ ሃይማኖታዊ ጉዳዮች በሚሊኒየም አዳራሽ ይካሄዳሉ። እንግዲህ አሁንም የአዲስ ዓመት መቃረቢያን አስመልክቶ ኤግዚቢሽንና ባዛር በሚሊኒየም አዳራሽ ወይም አዲስ ፓርክ እየተካሄደ ይገኛል። ወደ ውስጥ ገብተን በደንብ እንመለከት። እንኳን ደህና መጣሽ። እንኳን ደህና ቆየህ። አዳራሽ እንተዋወቅ። ሀብታሙ ነጋሽ ይባላለሁ። በአዲስ ፓርክ ዴቨሎፕመንትና ማኔጅመንት ኃላፊነት የተወሰነ ግል ማህበር የማርኬቲንግና የሰው ኃይል መምሪያ
ስራ አስኪያጅ ነኝ። መልካም ማርታ ባላለሁ እኔ ሚሊኒየም አዳራሽ ነው ዘንት ልልክ ዝግጅቶችን መስጠት ከጀመረ ምን ያህል ጊዜ ሆነው? ሚሊኒየም አዳራሽ እንግዲህ አዲስ ፓርክ ዴቨሎፕመንት እና ማኔጅመንት አላፊነት ሰነግል ማህበር ነው የኩባንያው ስያሜ። በተለምዶ ግን ሚሊኒየም አዳራሽ ነው የሚባለው። እንግዲህ ከአገልግሎት መስጠት የጀመረው 2000 ዓ.ም በኢትዮጵያ ሚሊኒየም ነው። እዛ ጊዜ ጀምሮ በርካታ ሀገር አቀፍ፣ ዓለም አቀፍ፣ ክልላዊ የተለያዩ ዝግጅቶችን ያዘጋጃል። ምን ያህል አዳራሾች ነው ሚሊኒየም አዳራሽ ያለው? 3 ትልልቅ አዳራሾች አሉ። ይሄ ዋናው አዳራሽ 20,000 ካሬ ሜትር ላይ የተሰራ ነው። እኛ ሜን ሆል ወይም ደግሞ ዋናው አዳራሽ ነው የምንለው። ሁለተኛው አዳራሽ ዳሎል ቴንት ወይም ዳሎል ድንኳን የምንለው አለ። ትልቅ ረብ ሆል ነው እሱ። ሶስተኛው አዳራሽ አዋሽ ቴንት የምንለው ወይም ደግሞ አዋሽ ረብ ሆል ነው እሱ። 1,000 ካሬ ሜትር አካባቢ ነው። ዳሎል 2800 ነው። ይሄ ትልቁ አዳራሽ 20,000 ካሬ ሜትር ላይ እንደመሰራቱ የተለያዩ ክፍሎች አሉት። በትልቁ አዳራሽ 3 መለስተኛ አዳራሾች አሉት። ከ250 እስከ 700 ሰው የሚያስተናግዱ። ትልቁ አዳራሽ ግን ለምሳሌ ለሙዚቃ ኮንሰርት ከ25,000 እስከ 30,000 ያስተናግዳል። ለምረቃ ፕሮግራም ወይም ደግሞ ለስብሰባ ፕሮግራም እስከ 15 እስከ 16,000 ሰው ያስተናግዳል፣ በወንበር ማለት ነው። ይሄ በአይነቱ ትልቅ የእውነት ማዘጋጃ ቦታና ትልቅ አዳራሽ ነው ማለት ይቻላል። አዲስ ፓርክ እንግዲህ ያው የአዳራሽ ኪራይ ወይ ሚሊኒየም አዳራሽ እኛ በተለምዶ ነው የምንለው፣ የአዳራሽ ኪራይ ነው በዋናነት የሚሰጠው። እና ለተጠቃሚዎቹ አዳራሽ ኪራይን ሲሰጥ አብሮ የሚሰጣቸው ግልጋሎቶች ምን ምንድን ናቸው? ፓኬጅ አገልግሎት ነው የምንሰጠው። አዳራሹን የሚከራይ ማንኛውም ተገልጋይ ወይም ደንበኛ ወይም ተጠቃሚ አዳራሹን እናከራያለን። ከአዳራሹ ጋር አብረን ወንበርና ጠረጴዛ እናቀርባለን። 24 ሰዓት ኤሌክትሪክ አገልግሎት አለ። የመስመር ማብራት እንኳን ቢጠፋ የባካፕ ጄኔሬተር አለን። ከዚህ ጎን ለጎን ለኤግዚቢሽኖች፣ ለስብሰባዎች የዲስፕሌይ ማቴሪያሎች ወይም ደግሞ ዝግጅቶቻቸውን የሚያሳዩበት ማስታወቅ የሚችሉባቸው ቁሳቁሶች እናቀርባለን። የጽዳት አገልግሎት፣ የተሟላ የጽዳት አገልግሎት አለው። አስተማማኝ የሆነ የጥበቃ አገልግሎት አለው። የመኪና ማቆሚያው እጅግ በጣም ሰፊ ነው። በአንድ ጊዜ እስከ 1300 አቴ ታይም ወይም በአንድ ጊዜ እስከ 1300 መኪና የማቆም አቅም አለው ግቢው። ስለዚህ በጣም ሰፊ ነው እና ደንበኞች፣ የተለያዩ ዝግጅት ለሚያዘጋጁ ደንበኞች ግቢው በጣም ተመራጭና የደንበኞች አገልግሎቶቻችንም ቢሆን ከስተመር ፍሬንድሊ ነው። እንደ ኮቪድ ባሉ ጊዜ ደግሞ እንደ ሀገር አስጨናቂ የነበሩ ጊዜንም ሚሊኒየም አዳራሽ አካል ሆኖ ሲያስተናግድ የነበረበት ታካሚዎችን 2 ዓመት ከ4 ወር አካባቢ የሚሆን ጊዜ ለኮቪድ የሕክምና ቦታ ሆኖ ወይም ደግሞ ህመምተኞች የሚታከሙበት ቦታ ሆኖ አገልግሎት ሰጥቷል። በዚህ ጊዜ ድርጅቱ ምንም አይነት ክፍያ ከመንግስት አልወሰደም ወይም ከመንግስት አልጠየቀም። ይሄ የማህበራዊ ግዴታ ነው ወይም ደግሞ የማህበራዊ ኃላፊነት ነው የተወጣበት አጋጣሚ ነው። በዛ ጊዜ ውስጥ እንግዲህ ወደ 300 ሚሊዮን ብር የሚገመት አገልግሎት ድርጅቱ ሰጥቷል እና በዚህም ያው የህዝብ አለኝታ መሆኑን ወይም ደግሞ ለወገን ደራሽ መሆኑን ያሳየ ተቋም ነው እንደ ሚድሮክ ኢንቨስትመንት ግሩፕ። በቀጣይስ አዲስ ፓርክ ወይም ሚሊኒየም አዳራሽ ምን እቅድ አለው? ምን አይነት ማሻሻያዎችን ከዚህ በተሻለ አድርጎ መስተንግዶ ለመስጠት አቅዷልስ? እንግዲህ ሚሊኒየም አዳራሽ በተለይ አሁን በያዝነው በጀት ዓመት በጨረስነው ባገባደድነው በጀት ዓመት በርካታ ስራዎችን ነው የሰራው። ከ80 ዝግጅቶች በላይ አከናውኗል። አሁን በቀጣይ ደግሞ ሰፊ እቅድ ይዘን አቅማችንን ወደ 120 ዝግጅቶች በዓመት እና በአንድ ጊዜ በተመሳሳይ ጊዜና በተመሳሳይ ወቅት 2-3 ዝግጅቶች ለማዘጋጀትም አቅደናል። ከዚህ ጎን ለጎን አገልግሎት በምንሰጥበት ሰዓት አገልግሎት የምንሰጥባቸው ግብዓቶች ወይም ደግሞ ፋሲሊቲዎች እነሱን ለማሟላት በቴክኖሎጂ የታገዘ አገልግሎት ለመስጠት እና ተቋሙን የሚመጥን ሰርቪስ ለመስጠት ብዙ እቅድ አለን። የሪኖቬሽን ስራም ለመስጠት እንደዚሁ እቅድ ይዘናል። አቅማችንን ከፍ ለማድረግ እቅድ ተይዟል። በመጪው በጀት ዓመት ይሄ በአብዛኛው የሚከናወን ይሆናል። ለማንኛውም ማርታ ልጋብዝሽ፣ የበዓል ወቅት ነው። የባዛር ዝግጅቶች አሉ እና ብዙ እቃዎች አሉ። ለቤትሽም ለግልሽ የሚሆን ነገር ይኖራል። እሺ ማርታ፣ እንዴት አየሽው ባዛሩን ኤግዚቢሽኑን? ጥሩ አገኘሽው? የምትፈልጊው ነገር አገኘሽ? በጣም ብዙ ነጋዴዎች ገብተውበታል። በስፋት ደግሞ በዛ ላይ የሚያጨነው እንደ ነጋዴዎቹ ብዛት አይደለም። ተራርቀው በደንብ አየር ባለው መልኩ ተጠቃሚዎችም እንዲያገኟቸው ተደርጎ አይነት የተዘጋጀ ነው። በጣም ቆንጆ ነው።
ኦኬ ይሄን ያል ደስተኛ ኮሽና በባዛሩ ጥሩ ሆነ የባዛሩን ያዘጋጁ ሰዎች ባሮክ ኢቨንት ኦርጋናይዘርስ ይባሉ እነሱ ካዘጋጁ ጋር አስተዋውቅሽና እኔ ቆይታዬን እዚህ ጋር በቃለሁ እንዳልካቸው ተፈራ አባላለሁ የባሮክ ኢቨንት ኦርጋናይዘር የቦርድ ሰብሳቢ የዚህን ኤግዚቢሽን ዝራበት ያዛችሁ እንዳልካቸው ጋር አቶ አጣብቀለ ሳምሪኒያ መጫጭ ነው ማለት ይችላል 2016ን ባዛር ባቀረቡት ግብዣ መሰረት ውድድር ነበር ለባሮክ ኢቨንት ኦርጋናይዘር አሸንፎ ልናዘጋጅ ይችላል ግን ያው ሚሊኒየም አዳራሽ አገሪቷ ላይ ካለው ትልቁ አዳራሽ ነው ከዛም በላይ ያለው ፋሲሊቲ በጣም ሰፊ ነው ፓርኪንጉ ሽንት ቤቱ ያዳራሹ ጽዳት ዝናብ መጣብኝ አትይም ስለዚህ ይሄ አዳራሽ አልተሰራበትም ብለን እናምናለን እኛ ካሁን ከዚህ በላይ ነበር ሰው ያሰብነው እንደውም 1000 ነጋዴ አንድ ቦታ ላይ ተሰብስበን እናካሄዳለን ብለን ነበር ያሰብነው 50% ነው ያላሳክተናል አሁን ማጃረሾቻችሁ በጣም ሞልተዋል ሙሉ ናቸው አዎ ሙሉ ናቸው በጣም አመራሮቹ በጣም ጥሩዎች ናቸው በጣም ለሥራው ያላቸው ህብረት እርዳታ ኤኒታይም በፈለግናቸው ቦታ ሁሉ እየተገኙ እኛንም ነጋዴውንም እያስደሰቱ ነው ያሉት እኛም በጣም ደስተኞች ነን ከነጋዴዎች ምን አይነት አስተያየት ሰጣችኋል ያው እናንተ የሚሊኒየም አዳራሽ ተጠቃሚዎች ናችሁ ወይም ደንበኞች ናችሁ ከዛ በኋላ ለእናንተ ደንበኛ ሆነ የመጡ ነጋዴዎች ምን አይነት አስተያየት ሰጣችኋል ነጋዴዎቻችን እስካሁን እየሰጡ ያሉት አስተያየት በጣም ደስተኛ እንደሆኑ እየገለጹልን ያሉት ስለዚህ እንደም ዞር ዞር እያልኩ ደግሞ ነጋዴዎች ደግሞ ሀሳባቸው እንደነሱ ልጠይቅ ደስ ይለኛል ጠይቂ ሰላም ይልኝ ሚሊኒየም አዳራሽ እንግዲህ ቀደም ሲልም ከማርኬቲንግ ካላፉ ጋር በነበረን ቆይታ እንዳየነው በዛ ያለ ቁጥርን በተለያዩ አይነት ፕሮግራሞች ማስተናገድ የሚችል ነው። እንግዲህ አሁን ባለንበት የአዲስ አመት ባዛር ላይ በዛ ያለ ቁጥሮችን የያዙ ተጠቃሚዎችን እያየን ነው። በዚህም እንግዲህ የተለያየ አይነት የምርት አይነት ያላቸው ነጋዴዎችም ምርታቸውን ወደ ሚሊኒየም አዳራሽ በማምጣት በባዛር ላይ ኤግዚቢሽኑ ላይ እየተሳተፉም ይገኛሉ። እንደውም እኔ አሁን ያለሁበትን ቦታም ልክ በተለያዩ ውጪ ወይም ደግሞ ወጣ ባሉ ቦታዎች ላይ እንደምናዘጋጃቸው አይነት ተጠቃሚዎች የተለያዩ ምርቶችን ከገዙም በኋላ ደግሞ አረፍ ብለው ቡናም ሻይ የሚሉባቸውን ቦታዎችም ጭምር በዚሁ በአዳራሹ ውስጥ እንደፈለጉ እንዲጠቀሙ ያካተተ ነው ማለት ነው። ቡና አብረን እንጠጣ። ሰላም እንደምናለሽ። የባዛር ስራ እንዴት ነው? ያረፍ ወይ ነረም እንደናውራ? እሺ አይ ነው ደስ ይላል በጣም በጣም አሪፍ ነው። ለኛ አጋጣሚ ሆኖ በጣም ጥሩ ነው የሆነልን። ሰፋ ያለ ስፔስ ምን ያዝ ነው ጥሩ ነው። ቡናችንንም በደንብ ለማስተዋወቅ ቦታ በሙሉ ነው አመቺ ሆነልን። ለሁሉም ነገር አመቺ ሆኖ ነው ያገኘነው። እኛ እንደመጀመሪያም እንደገባ ነው በጣም ነው የተመቸን ማለት ነው። ሁሉ ነገር ውሃም አለ እዚህም፣ ሽንት ቤቶችም ኤቭሪቲንግ ስላለ ለከስተመራችንም ለእኛም በደንብ ነው ተመችቶን እያስተናገርን ያለ ነው። የራሳችን መኪና እናምጣለን፣ ሰፊ ነው፣ ቦታም አናጣም። ሁሉ ነገር ተመችቶን ነው። በጣም ደስ ብሎኛል እውነት ለመናገር ኤግዚቢሽን ላይ መሳተፍ። እሺ ሰላም ሊስነሽ አለልኝ ቆንጆ ነው እግዚአብሔር ይመስገን። ኬላን እባላለሁ። እኔ ማርታ እባላለሁ። ምን ቀይ ተሽከባሽ ባሁን ባዛር? የልጆች ልብስ ነው ይዤ የገባሁት። በሚሊኒየም አዳራሽ የሚዘጋጁ ባዛሮች ላይ ለመሳተፍ እንዴት ምርጫሽ ነው? ተመራጭ ያደረገው ነገር ምንድነው? ቆንጆ ነው፣ ቦታቸው ንጹህ ነው። እንደ ልብሽ ገበያ ካስተመር ይመጣል። ስትገበያይም እንደ ልብሽ አትገፋፊም፣ አትጨናነቂም። ጥሩ ንጽህና አለው። በደንብ በሰኪዩሪቲ ተጠብቆ ነው። ምንም ምንፈራውም እንትንም እንለውም የለም። አመቺ ነው፣ ለእኔ አመቺ ነው። በቃ የመረጥኩበት ምክንያቴ ዋናው እሱ ነው። ጥሩ ነገር ነው። አመሰግናለሁ። መልካም ስራ፣ መልካም ሽያጭ። አሜን። አንቺ ሰፋ ያለ ፕሮግራምን ቢኖራችሁ አነስ ያለ ቁጥርም ያላቸው ሰዎችን የምታስተናግዱ ቢሆን ምንም የመኪና ማቆሚያ ሳያስጨንቃችሁ ፕሮግራሞቻችሁን እንደፈለጋችሁ ማድረግ የምትችሉበት ቦታ ነው አዲስ ፓርክ ወይም ሚሊኒየም አዳራሽ። እኔ በአዲስ ፓርክ የነበረኝን ቆይታ ጨርሻለሁ። መልካም ጊዜ። በለምለም ምድር በብረታ ክንድ ከዘመን ጋር አብሮ የሚጓዝ በጥራት በጥንቃቄና ተጨንቀን
የሚያውቁትን የለመዱትን ቃናና ጣዕም ይኸው እንደፈለጉት ውሽውሽ ሻይ ጉመሮ ሻይ አዲስ ሻይ በአዲስ አስተሻሸግ በግሩም ጣዕም ኮሞሜላ ቀረፋ ሎሚ ሞሪንጋ ጣፋጭ አረንጓዴ በዝንጅብል በመንት በጥቁር ሻይ የሚያውቁትና የሚወዱት ከደጆ ደርሷል በደስታና በፍቅር በቤተሰብ መሃል ሁሉም የማይቀር ለቀን ውሎ ንቃትና ለቤተሰቡ አንድነት በደስታ ተሰብስቦ የሚጠጡት የጥንት የጠዋቱ ማዛውን ቃናውን የሚወዱት ውሽውሽ ጉመሮ አዲስ ሻይ ከኢትዮ አግሪ ሴፍት ከሚድሮክ ኢንቨስትመንት ግሩፕ